ናላቹ ወዲዚ ቻናል ተከታታዮች በዛሬው ዝግጅቴ ደግሞ የአፍ ውስጥ ቁስለት ወይም ደግሞ ቻንከር ሶር ስለምን ነው የጤና ችግር ምን አይነት ምክንያቶች አጋላጭ ናቸው ሰዎች ምን ማድረግ ይችላሉ የህክምና ማራጮቹስ ምን ይመስላሉ በዚህ ዝግጅት እንነጋገራለን ከዝግጅቱ ጋር ዶክተር ሚሊዮን ነኝ እንድትከታተሉ ጋብዛለሁ ቻንከር ሶር ከኮልድ ሶር በጣም ልዩነት አላቸው ቻንከር ሶር ምን ነው ወይም ደግሞ በህክምና ቃሉ አፍተስ አልሰር ወይም ደግሞ የአፍ ውስጥ ቁስለት ነው ይሄ ቁስለት ከኮልድ ሶር ጋር ወይም ደግሞ ከሌላ አይነት የቁስለት በተለይ ደግሞ ከሄርፐስ ሲምፕሌክስ ቫይረስ 1 እና 2 የሚመጣ የኢንፌክሽን አይነት ነው ኮልድ ሶር ምን ነው ይሄ ኮልድ ሶር ምን ነው ከሰው ሰው የመተላለፍ አቅም አለው በመሳሳም እንደዚሁም ደግሞ በግብረ ስጋ ግንኙነት ወይም ደግሞ በአፍ በሚደረግ የግብረ ስጋ ግንኙነት ይሄ ኢንፌክሽን የመዛመት ሁኔታ አለው ነገር ግን ቻንከር ሶር ምን ነው ኢንፌክሽን ምክንያቱ ማይታወቅ ነገር ግን ብዙ አጋላጭ ምክንያቶች ያሉት የጤና ችግር ነው ይሄ ከሰው ወደ ሰው የመተላለፍ አቅም የለውም ቻንከር ሶር በጣም ፔንፉል ወይም ደግሞ በጣም ህመም ካላቸው የአፍ ውስጥ ቁስለቶች አንዱ ነው በአብዛኛው ምንም ህክምና ሳይደረግለት ሊድን ይችላል ነገር ግን አንዳንድ ታካሚዎች ላይ ወይም ደግሞ አንዳንድ ሰዎች ላይ በጣም ህክምና ሊፈልግ ይችላል ምክንያቱም ህመም አለው እንደዚሁም ደግሞ ቁስለት ነው ምግብ ለመብላት በጣም አስቸጋሪ የመሆን እድል አለው እንደዚሁም ከሌሎች የጤና ችግሮች ጋር ደግሞ አብሮ ሲከሰት በጣም አስቸጋሪ ሁኔታዎችን ይፈጥራል ቻንከር ሶር ብዙ አይነት የቻንከር ሶር አይነቶች አሉ በብዛት የሚታወቀው ደግሞ minor aftas ulcer ምንለው ወይም ደግሞ በብዛት ሰዎች ላይ የሚከሰተው የአልሰር ወይም ደግሞ የቁስለት አይነት በጣም ከ1 ሚሜ በታች የሆኑ የአፍ ውስጥ የሚከሰቱ ቁስለቶች ናቸው እነዚህ ቁስለቶች ከመጀመሪያቸው በፊት እዛ ቦታ ላይ የማቃጠል ወይም ደግሞ የመነዝነስ ስሜት ሊሰማ ይችላል ከዛ በጊዜ ሂደት የነጭ የመሆን ወይም ደግሞ ቢጫ የመሆን ሁኔታ ያሳያል ቁስለቱ የሚከሰትበት ቦታ ላይ ማለት ነው ከዛ በኋላ ስለቱ ዙሪያው ቀላ ያለ መሃሉ ቢጫ ወይም ደግሞ ነጭ ሆነ ቁስል ይሆናል ይሄ ታዲያ በቀላሉ ሰዎች ምግብ እንዳይመገቡ ንግግር እንዳያደርጉ እንደዚሁም ደግሞ ምላሳቸውን ከቦታ ቦታ ለማንቀሳቀስ አፋቸው ውስጥ በጣም ከሚያስቸግራቸው ሁኔታዎች ውስጥ አንዱ ነው ቻንከር ሶር በብዛት ሰዎች ላይ በተለይ የበሽታ የመከላከል አቅማቸው የተዳከመ ጭንቀት ያለባቸው ሰዎች እንደዚሁም ደግሞ ኒውትሪሽናሊ ወይም ደግሞ የምግብ እጥረት በተለይ እንደ አይረን ፎሊክ አሲድ እንዲሁም ደግሞ ቪታሚን ቢ12 እጥረት ያለባቸው ሰዎች በቀላሉ ሊከሰትባቸው ይችላል እንደዚሁም ደግሞ የበሽታ የመከላከል አቅማቸው በጣም የተዳከመ ሰዎች እንደዚሁም ደግሞ የተለያዩ መድኃኒቶችን የሚወስዱ ሰዎች በተለይ ኪድኒ ትራንስፕላንቴሽን ወይም ደግሞ የኩላሊት ንቅለ ተከላ ከተደረገላቸው ወይም ደግሞ ማንኛውም የሰውነት ክፍል ንቅለ ተከላ ከተደረገ በኋላ የሚወሰዱ መድኃኒቶች የበሽታ የመከላከል አቅምን ያዳክማሉ እንደዚሁም ደግሞ ኤችአይቪ ወይም ደግሞ ኤድስ ምንለው የህመም አይነት ላይ ያሉ ሰዎች አፋቸው ውስጥ በብዛት የቻንከር ሶር የመከሰት እድሉ አለው ቻንከር ሶር ቀደም እንዳልኳችሁ ከሰው ወደ ሰው የመተላለፍ አቅም የለውም ነገር ግን ኮልድ ሶር ምንለው ከሰው ወደ ሰው የመተላለፍ አቅም አለው ይህ ቻንከር ሶር በብዛት የሚከሰትባቸው አፍ ውስጥ የተለያዩ የአፍ ክፍል አለ የላኛው ላንቃችን ምላሳችን ላይ የምላሳችን የውስጠኛው ክፍል እንደዚሁም ደግሞ የአፋችን የታችኛው ክፍል ላይ እንደዚሁም ደግሞ ከንፈራችን በውስጠኛው ክፍል እንዲሁም ደግሞ የጉንጫችን በውስጠኛው ክፍል ቻንከር ሶር የሚከሰትባቸው ቦታዎች ናቸው ይሄ ቻንከር ሶር የተለያየ አይነት የቻንከር ሶር አይነቶች አሉ ማይነር አፍተስ አልሰር እንዲሁም ደግሞ ተለቅ ያሉ ወይም ደግሞ በብዛት የማይከሰቱ አይነት ደግሞ የቻንከር ሶር አይነቶች እንደዚሁ አሉ እነዚህ መጠናቸው ምናልባት እስከ 1 ሴንቲሜትር ድረስ ሊያድጉ ይችላሉ እንዲሁም ደግሞ የህመም ደረጃቸው በጣም ከፍተኛ ነው ሰዎች ምግብ ለመመገብ ሁሉ ሊያስቸግራቸው ይችላል እንደዚሁም ለመናገር በጣም አስቸጋሪ ሁኔታዎችን ሊፈጥሩ የሚችሉ የቁስለት አይነቶች ናቸው ቻንከር ሶር ብዙ አጋላጭ ምክንያቶች ቢኖሩትም ነገር ግን ቀጥታ ምክንያቱ አይታወቅም በዓለማችን ላይ 20 ከመቶ የሚሆኑ ሰዎች በአመት ውስጥ ወይም ደግሞ በእድሜያቸው አንድ ጊዜ ቻንከር ሶር ወይም ደግሞ የአፍ ውስጥ ቁስለት ሊገጥማቸው ይችላል እነዚህ ቁስለቶች ቀደም እንዳልኳችሁ የተለያዩ አጋላጭ ምክንያቶች አላቸው ስትረስ አንዱ ነው ወይም ደግሞ ጭንቀት እንደዚሁ ኒውትሪሽናል ወይም ደግሞ የምግብ እጥረቶች በተለይ ወሳኝ የሆኑ የቪታሚንስ እንዲሁም ሚነራል እጥረቶች በሰውነት ላይ እንዲሁም ደግሞ በአፍ ውስጥ የቁስለት ህመም እንዲከሰት የማድረግ እድላቸው በጣም ሰፊ ነው እንደዚሁም ደግሞ የቪታሚን ቢ12 ወይም ደግሞ የቪታሚን ቢ12 እጥረት ከሚያስከትላቸው ችግሮች መካከል የአፍ ውስጥ ቁስለት አንዱ ነው የአፍ ውስጥ ቁስለት ያላቸው ሰዎች ምልክት የሚያሳያቸው ምልክቶች አሉ እነዚህ ምልክቶች የማቃጠል ስሜት የመውጋት ስሜት እንደዚሁም ደግሞ ጠቅጠቅ የማረግ ስሜት
እንደዚሁ በተለይ አፋቸውን ወይም ደግሞ ያፋቸው ውስጥ ያሉ የተለያዩ አካላትን ለማንቀሳቀስ ወይም ደግሞ ለመንካት መቸገር እንደዚሁም ደግሞ ምግብ በተለይ ደግሞ ቅመምነት ያላቸው ምግቦችን ሲበሉ የማቃጠል ስሜት የመሰማት እንዲሁም ደግሞ አንዳንድ ሰዎች ላይ የህመም ሁኔታው በጣም ወሰብሰብ ያለ ሲሆን የትኩሳት እንዲሁም ደግሞ የእጢዎች በተለይ በአንገት ዙሪያ ያሉ እጢዎች በቀላሉ የመቆጣትና የማበጥ ሁኔታዎችን ሊያስከትሉ ይችላሉ። ቻንከር ሶርን በቀላሉ ወይም ደግሞ ያፉስ ቁስለትን በቀላሉ ማወቅ ይችላል። ይሄ ለማወቅ በጣም ብዙ ምርመራዎች ያን ያህል ያስፈልጉ ይችላሉ። እንደዚሁም በተለይ ይሄ ቁስለት ለረጅም ጊዜ ቆየ በተለይ ከሁለት ሳምንት በላይ ሆነ ቁስለት ከሆነ የካንሰር ምርመራ ማድረግ ያስፈልጋል። ምክንያቱም እነዚህ የማይድኑ ቁስለቶች ወይም ደግሞ ለረጅም ጊዜ በአፍ ውስጥ የሚቆዩ ቁስለቶች ላሉ ወደ ካንሰር ህመም የመቀየር እድል አላቸው። እንደዚሁም ደግሞ ሌሎች የደም ምርመራዎች በተለይ ደግሞ የቪታሚን እጥረት እንዳለ ማረጋገጥ ያስፈልጋል። የቻንከር ሶር ነው ብሎ ከማሰብ ወይም ደግሞ ዲያግኖስ ከማድረጋችን በፊት የቻንከር ሶር ወይም ደግሞ የአፍ ውስጥ ቁስለት ህክምና አማራጮች አሉት። እነዚህ በአብዛኛው የህመም ማስታገሻ እንደዚሁም ደግሞ የሚቀቡ ጄሎች እንደዚሁም ደግሞ ክሬሞች በመጠቀም የቁስለቱን ሁኔታ መቀነስ እንደዚሁም ደግሞ ህመሙን መቀነስ የሚያስችሉ የህክምና አማራጮች አሉ። ከነዚህ ውስጥ ለምሳሌ እንደ ማደንዘጃ ወይም ደግሞ ሎካል አነስቴቲክስ ምንላቸው መድኃኒቶች አሉ። እነዚህ እንደ ቤንዞኬን ምንላቸው በአፍ ላይ እንደ ስፕሬይ የሚነፉ ወይም ደግሞ እንደዚሁም የሚቀቡ አይነት መድኃኒቶች ናቸው። እንደዚሁም ደግሞ በተለይ ሃይድሮጂን ፔሮክሳይድ እንደዚሁም ደግሞ ክሎሮሄክሲዲን ምንላቸው የመድኃኒት አይነቶች፣ እነዚህ በአፍ ተግመጥመጠን ምንተፋቸው አይነት የመድኃኒት አይነቶች ናቸው። እነዚህም የህመሙን ሁኔታ በማስታገስ እንደዚሁም ደግሞ ቁስሉ ኢንፌክሽን እንዳይገጥመው በማድረግ ቶሎ እንዲድን በማገዝ ከፍተኛ ድርሻ አላቸው። እንደዚሁም በነዛ አማራጮች የማይድኑ ሰዎች ስቴሮይድስ ምንላቸው የተለያዩ የሚቀቡ እንደዚሁም ደግሞ ክሪሞች እንዲሁም ኦይንትመንቶችን በመጠቀም እነዚህ ህመም ሁኔታው እንዲቀንስ ቶሎ እንዲድን የማድረግ ሁኔታዎችን የሚፈጥሩ መድኃኒቶችን መጠቀም ይቻላል። እንደዚሁም ደግሞ የተለያዩ አንቲባዮቲክሶች በተለይ እንደ ዶክሲሳይክሊን ወይም ቴትራሳይክሊን የሚባሉ የመድኃኒት አይነቶች በተደጋጋሚ እንደዚህ አይነት ቁስለት ለሚከሰትባቸው ሰዎች እንደ አማራጭነት መጠቀም ይቻላል።